ሰላም እንዴት ከረማችሁ? ውዴ ፍሬህይወት ኪችን ተከታታዮች ፍሬህይወት ነኝ። ዛሬ ይዤላችሁ የመጣሁት ፒካን ፓይ ነው። ለዲዘርት የሚሆን ብዙ ጊዜ ለታንክስጊቪንግ ዲነር የሚጠቀሙበት ፓይ ነው። ስለዚህ ዛሬ እሱን ነው ይዤላችሁ የመጣሁት። ወደ አሰራሩ እገባለሁኝ። ዛሬ እኔ የምሰራው ፒካን ፓይን በቴምር አድርጌ ነው እና በጣም ቆንጆ የሆነ አሰራር ይሆናል። ወደ አሰራሩ ሲሄድ 185 ግራም ፍርኖ ዱቄት አዘጋጅቻለሁ፣ 2 ግራም ጨው፣ 15 ግራም ደግሞ ስኳር። መጀመሪያ ፍርኖ ዱቄቱን እከተዋለሁ፣ ከዛ በኋላ ስኳሩን እጨምረዋለሁ፣ ከዛ ጨውን አንድ ላይ እነሱን ካዋሃድኩ በኋላ የገበታ ቅቤውን ደግሞ ከትቼ ሚክስ አረጋለሁ። የገበታ ቅቤውን አረግበታለሁ። አሁን ልክ በዚህ ደረጃ ላይ እንዳለ ውሃ ከላይ ጨምርበታለሁ። እቺ አንድ ተኩል የሻይ ማንኪያ ናት። ሁለት በሷል አድርግና ትንሽ ውሃ እዚች ግማሽ በዚች ሩብ ነገር አረግበታለሁ። አሁን አንድ ላይ እንደዚህ መጣበቅ መያያዝ ሲጀምር ይበቃዋል። አሁን ይሄ በቂ ነው። ምን አረጋለሁ? እዚህ ጋር ፕላስቲክ ራፕ አዘጋጅቻለሁ፣ እሱ ላይ አረጋለሁ። አውጥቼ እንደዚህ አርጌ እዚህ ላይ አረጋለሁ። አንድ ሰዓት ፍሪጅ ውስጥ ከቆየ በኋላ አውጥቼው እንደዚህ እዚህ ጋር አርጌ ካውንተር ቶፕ ላይ አርጌ ዱቄት መጀመሪያ ነሰንሳለሁ እንዳይጣበቅ አድርጌ። በፓይ ሳህኗ 9 ኢንች ተኩል ናት። እሷ ልክ አድርጌ ክብ እንዲሆን ነው ማረገው። በዚህኛው በመዳመጫው አድርጌ ክብ እንዲሆን አረጋለሁ። ላዩ ላይም በደንብ ዱቄት አረግበታለሁ። እንደዚህ በጣም ስለቀዘቀዘ ነው ዱቄት ትንሽ መታዋለሁ። ቅዝቃዜው ድንጋይ እንዲሆን የሚያረጋው ቅዝቃዜው ስለሆነ፣ ከዛ ፍርኖ ዱቄት በደንብ አርጌ እንደዚህ ቀባዋለሁ እንዳይጣበቅ ማለት ነው። ዳርዳሩ ከሚሰነጣጠቀው በጣም ቀዝቃዛ ስለሆነ ነው። እሱን ማስተካከል ይቻላል። ከመሃል ወደ ኋላ ነው እንደዚህ ያረኩኝ፣ እንደዚህ ያሽከረከር ክብ እንዲሆንልኝ አደርጋለሁ። ያው ፕራክቲስ ያስፈልጋል። ይሄን እንደው ለመስራት ብዙ ጊዜ በፕራክቲስ የሚመጣ ነው። ይሄንንም መጠቀም እችላለሁ።
እንደዚህ አረጋውና ቡና ዱቄት እዚህ ጋር እንዲህ ያረኩ መልሼ እዚህ አረጋዋለሁ። አሁን እዚህ ላይ ቀስ አርጌ እንደዚህ ሮል አረጋውና ቀስ ብዬ አነሳዋለሁ። ከተቀደደም ችግር የለውም መስተካከል ስለሚችል ያርኪ ይሄንን በማንኪያ መሃሉን ማስተካከል ይችላል። እንደዚህ ካስተካከልኩት በኋላ ቀስ አርጌ ጫፍ ጫፉን ደግሞ ዳርዳሩ እንደዚህ አርጌ ምልክት ቅርጽ አወጣለታለሁ። እንደዚህ አርጌ ካወጣሁለት በኋላ ቀጥ እንደዚህ ከሸፈንኩት በኋላ ኦቨን እስከምትሞቅልኝ ድረስ 177 ዲግሪ ሴልሺየስ ወይም ደግሞ 350 ዲግሪ ፋራናይት አድርጌ ኦን አድርጌያታለሁ። እስከዛ ድረስ ፍሪጅ ውስጥ አቆየዋለሁ። እስከዛ ድረስ ደግሞ ውስጡ የሚደረጉትን ነገሮች አብረን እንሰራለን። እሺ እንግዲህ አሁን ፒካኖቹን መጀመሪያ ትንሽዬ በመጥበሻ ወይ አመሳመስ ማረግ ይቻላል ወይም ደግሞ ኦቨን ውስጥ ትንሽ የሮስት ማረግ ይቻላል። አሁን እኔ ትንሽ ኦቨን ውስጥ ሮስት አረጋቸዋለሁ። ብዙ አላቆያቸውም፣ ልክ መሽተት ሲጀምሩ ነው ማወጣቸው። እና እንደዚህ አድርጌ ኦቨን ውስጥ ከተዋለሁ ማለት ነው። ሬዲስ ከሚሆኑልኝ ድረስ እዚህ ጋር አዘጋጅቻለሁ፣ ቴምር አዘጋጅቻለሁ፣ ሙቅ ውሃ አርጌበታለሁ። ይሄንን እፈጨዋለሁ ትንሽ። በሙቅ ውሃ ዘፍዝፌዋለሁ። ሙቅ ውሃውንም ትንሽ እጠቀምበታለሁ ስፈጨው። 16 ሚሊ ሊትር ክሪም አለኝ። ማንኛውንም አይነት ክሬም መጠቀም ትችላላችሁ። ሄቪ ክሬም መሆን ይችላል፣ ላይት ክሬም መሆን ይችላል። 40 ግራም ነጭ ስኳር አለኝ። 40 ግራም ደግሞ ብራውን ሹገር አለኝ። ድቅቅ ያለችው አናት በጣም ደረቁ አንኳሩ ሳይሆን ቫኒላ ኤክስትራክት ትንሽ እጠቀማለሁ። 3 ትላልቅ እንቁላሎች፣ 160 ኤምኤል ላይት ኮርን ሲረፕ አለኝ። አምሳ 5 ሚሊ ሊትር ደግሞ የገበታ ቂቤ አቅልጬ እሱን አዘጋጅቻለሁ። ቴምሮቹን አሁን ፈጫቸዋለሁ። እዚህ ውስጥ አስገብቼ ቴምሩን ፈጫዋለሁ። ትንሽዬ ውሃውን ተጠቀማለሁ፣ የራሱን የዘፈዘፍኩበትን ውሃ እና ከትንሽዬ ውሃው ጋር አብሬ ያረኩት። በጣም ትንሽ ውሃ ነው ያረኩት። ትንሽዬ ጨምርበት። እንደዚህ ሆኖልኛል። እዚች ቦል ውስጥ አረጋዋለሁ። አዎ በደንብ ፍጭት ብሎልኛል። እዚህ ቦል ውስጥ ጨመርኩት። እንቁላሉን አንድ ላይ ጨምረዋለሁ እና አንድ ላይ መተዋለሁ።
ከቴምሩ እንትን እንዲልልኝ ያህል ነው እንጂ እንቁላሉ በጣም መመታት የለበትም። ከቴምሩ ጋር እንዲዋሃድልኝ ብቻ ነው። ከቴምሩ ጋር እንቁላሉ ስለተዋሃደልኝ እዚህ ጋር ይቆያልና እዚህ ጋር ስኳሩን እጨምራለሁ። ዋይት ግራኑሌትድ ሹገር ነው ያረኩት፣ ምክንያቱም ደቃቅ ስለሆነ እሱ ቶሎ ይሟሟል ከኖርማሉ ስኳር እና ኦርጋኒክ ስኳር ነው። ብዙ ጊዜ ኬክ ነገር ስንጠቀም ያው ኦርጋኒክ ስኳር ነው መጠቀም ያለብን፣ ካልሆነ ጣዕሙን አናገኘውም። በጣም የተለያየ ጣዕም ነው የሚሰጠው። ብራውን ሹገሩንም አንድ ላይ ጨመርኩት። ከዛ ላይት ኮርን ሲረፑንም አንድ ላይ ጨምረዋለሁ። ኮርን ሲረፑን ያስቀመጥኩበት እቃ ላይ መጀመሪያ በዘይት ዳርዳሩን በደንብ ዘይት ትንሽ ዘይት ቀባሁት፣ ምክንያቱም ኮርን ሲረፑን ዝም ብሎ እንዳያጣብቀው ማለት ነው። ዛ ቫኒላ ኤክስትራክት ትንሽ አረኩበት። ዛ ክሬማ ከለሩ ራሱ በጣም የሚያምር ቆንጆ ከለር ነው የሆነ። ከፍሪጅ ውስጥ አውጥቼው ፓይ ሼላችንም እንደዚህ ደርሷል። እዚህ ጋር አድርጌ ትንሽዬ አደቀዋለሁ። እንደዚህ አድርጌ ራሱ ቶስት ስለሆነ አያስቸግርም። ስለዚህ አሁን ማገናኘትና ኦቨን ውስጥ መክተት ብቻ ነው። በጣም አላደቀኩትም፣ እንደዚህ ነው ያደረኩት። ቲንክ ይበቃዋል። እንደዚህ 55 ግራም ቂቤ ነው እያደረኩት። እኔ ቀረን እንግዲህ ፒካናችንን ማስገባትና ይሄ ነው እንግዲህ እንደምታዩት እንደዚህ አድርጌ ማስገባት ብቻ ነው አሁን የቀረኝ። እንደዚህ አድርጌ ጨምረዋለሁ ውስጡ። ይሄው በጣም ቆንጆ ነው የሆነው። ኦቭኗም ሬዲ ናት። አሁን ምንድነው የማደርገው? አስገባውና ትንሽዬ ይሄ ትንሽ ውሃ ነገሩ ሲረጋ ማለት ነው፣ በጣም ሳይበስል አወጣውና ከላይ ደግሞ ፒካኖች አረግበታለሁ። ለጌጥ ወይም ለዴኮሬሽን የሚሆን ፒካኖች አረግበታለሁ። ምንድነው የማረገው ደግሞ መጨረሻ ላይ ይሄ ዳርዳሩ አንዳንዴ ይቃጠላል፣ ቀድሞ ሳይበስል ማለት ነው። ስለዚህ ፓይ ከቨር ማረጊያው ካላችሁ በሱ ከቨር ማረግ፣ ካልሆነ ግን አሁን እኔ ምን አደርገዋለሁ በአልሙኒየም ፎይል አድርጌ እሸፍነዋለሁ ዳር ዳሩ ላይ። ወደ መጨረሻ አካባቢ
አንድ 10 ደቂቃ ሲቀረው ፒካን ፓያችን እንግዲህ ደርሷል። አልሙኒየም ፎይል ያረኩበት ዳርዳሩ ለብቻው እንዳይቃጠል ብዬ ነው። ቶሎ ስለሚበስል እሱ ለብቻው እንዳይቃጠል ብዬ ነው። እንደዚህ ሆኖ እንደዚህ ሲያዩት በጣም እንትን ያለ አይመስልም። እንደዛ መሆን ስላለበት ነው። መሃሉ ትንሽ የቀረው ይመስላል፣ ግን እዚሁ እንትን ላይ ያለ ይበስላል እሱ። ምክንያቱም ልስልስ ያለ እንዲሆንልን ማለት ነው። ይቀዘቅዛል። እስከሚቀዘቅዝ ድረስ ቆይቼ ተመልሼ ደግሞ እመጣለሁ። ከዛ የውስጡን ደግሞ ምን እንደሚመስል እናየዋለን። በጉጉት ሲጠበቅ የነበረው ፒካን ፓያችን ደርሷል። ለአንድ ሰዓት ተኩል ያህል እዚህ ራክ ላይ እንዲቀዘቅዝ አደረግኩት። አሁን በደንብ ስለቀዘቀዘ ቆርሼ ደግሞ ውስጡን ማይበት ሰዓት ደርሷል ማለት ነው። ብዙ ጊዜ የመጀመሪያውን ለማውጣት በጣም አስቸጋሪ ነው። ቀስ ብለን ተጠንቅቀን ማውጣት እንችላለን። ዋው ነው የሆነው። በጣም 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 ቆንጆ ነው የሆነው። ውስጡ በደንብ ሞይስት ሆኗል። በጣም ልስልስ ያለ በጣም የሚያምር ነው የሆነው። ቆንጆ ነው የሆነው። ዋው በጣም በጣም ነው የወደድኩት። በጣም ልዩ ነው የሆነው። ይኸው ውስጡ ሃፒ ታንክስጊቪንግ መልካም ጊዜ እመኝላችኋለሁ። እንደምትወዱት ተስፋ አረጋለሁ። እንገናኝ ድረስ ሰላም ቆዩልኝ። ያው እንደ ሁልጊዜው ላይክ፣ ሰብስክራይብ፣ ሼር አድርጉልኝ። ውድ ቤተሰቦቼ በሚቀጥለው ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።